السلام عليكم ورحمة الله وبركاته. እንዴት ናችሁ? ደና የተከበራችሁ የቻናሌ ቤት ሰዎች እንዲሁም የሀገሬ ልጆች ሰላም ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። ከዛ በፊት የዛሬ ቪዲዮ ያው እንደተለመደው የውበት ቪዲዮ ነው። እንደተለመደው ድጋፋችሁ አይለኝ። ዛሬ የመጣሁበት ቪዲዮ ሁለት ነገር ብቻ ወይም ሶስት ነገር በመጠቀም የፊታችን ማስክ ልናዘጋጅ ነው ማለት ነው። ለፊታችን ሞይስቸራይዝ የሚያረግ እርጥበት እንዲኖረው ወዝ እንዲኖረው እንዲሁም ጥርት እንዲልና ፊታችን ላይ ያሉ ነጠብጣብ ጥቋቁር ነገሮች አላስፈላጊ የሆኑ ነገሮችን የሚያነሳልን ምርጥ አንደኛ የሆነ ማስክ ነው እንሰራላችሁ ማለት ነው። የመጀመሪያው ማር ነው። ይሄ ማር ኦሪጅናል ማር ነው። ባለፈው አሳይቻችኋለሁ ከነ እንጀራው ነው። ይሄ ማር ማለት ነው ንጹህ ማር እዩት። ንጹህ ማር ነው። ከዚህ ነው የቀነስኩት ማለት ነው። ለፊታችን ይሄ ምንም ነገር የሌለው ንጹህን ማር እንጠቀማለን። አቮካዶ ነው። አቮካዶ ፊትን ሞይስቸራይዝ በማድረግ በውስጡ ቫይታሚን ሲ ቫይታሚን ኢ የያዘ ነው። ቆዳችን ደግሞ ለቆዳችን በጣም ጠቃሚና ምርጥ የሆነ ቆዳችን ለመንከባከብ ያላስፈላጊ የሆኑ ነገሮችን ከፊታችን አንስቶ የሞተን ቆዳ አንስቶ ሴላችን ሪጀነሬት እንዲያደርግ የሚያደርግልን አቮካዶ ይቻላል። በጣም ትንሽ ነው የምጠቀመው። የቀረው ግን ጁስ ፈጭቼ እጠቀመዋለሁ ወይም ለጸጉር እጠቀመዋለሁ ማለት ነው። ማር አንድ ሻይ ማንኪያ ነው የተጠቀምኩት። አፕል ሳይድ ቬንገር ደግሞ ወይም ደግሞ የአቼቶ ነው። አቼቶ የአፕል አቼቶ ወይም የሆነ ማስክ እዚህ ከላይ የምታዩትን ማስክ አዘጋጃለሁ ማለት ነው። እሺ ተመልካቾቼ፣ እዚህ ገባለሁ። በጣም ትንሽ ነው የሚያስፈልገኝ። ይሄ ለእኔ በቂ ነው። ይሄኛው ደግሞ እጠቀመዋለሁ ለጁስ ወይም ደግሞ ለሌላ ለጸጉር ዲፕ ኮንዲሽነር አዘጋጅበታለሁ ማለት ነው። ንጹህ በሆነ እቃ ማዘጋጀት እንችላለን። እችን ብስል ብሏል፣ በደንብ እንዲዋሃድልን ያደርግልናል ማለት ነው። ከዛ ደግሞ አፕል ሳይድ ቬንገር አንድ የሻይ ማንኪያ እጠቀማለሁ። አቮካዶ እንዳያችሁት ሜቢ አንድ ስምንተኛ ቢሆን ነው አንዴ ብቻ የምታዘጋጁትን። ይሄ በቂ ነው። አፕል ሳይድ ቬንገር ቆዳን በማጽዳት አፕል ሳይድ ቬንገር ማር እንደዚሁም እንዲሁም ማር የፊታችን ላይ የሚገኙ የሞተን ቆዳ አንስተው ቆዳችን ሌላ ሪጀኔሬት እንዲያደርግ ወይም ደግሞ ሴላችን እንደገና እንዲነቃቃ ያደርጋል። አቮካዶ ደግሞ ሞይስቸራይዝ በማድረግ ወደር የለውም፣ ምክንያቱም በውስጡ ኦይልን የያዘ ነው። ይህንን በደንብ አዋህደው እና እመለሳለሁ ውዶች። ላይክ፣ ሰብስክራይብ፣ ሼር በማድረግ አዲስ ከሆናችሁ ሰብስክራይብ አድርጉ። ሰብስክራይብ ስታደርጉ ደግሞ በደወል ምልክቶች ሰብስክራይብ ብታደርጉ ሁሌ የምጭነው ቪዲዮዎች ወደ እናንተ ይመጡልናል ማለት ነው። ይህ እንደውም እንደ ኮላጅን ነው የሚያገለግለው። ፊታችን እንደ ኮላጅን ያገለግለናል ማለት ነው። በጣም ምርጥ ግብአት ነው የማሳያችሁ። ይህንን በሳምንት አንድ ቀን ብንጠቀመው በጣም ምርጥ ነው። እሺ ቤተሰቦቼ፣ በዚህ መልኩ በደንብ አዋህጀው። ለዚች በጣም ትንሽ ስለሆነች ማሽን ወይም ደግሞ የምንፈጭበት ማሽን አንጠቀምም ማለት ነው። ምክንያቱም ትንሽ ነው። እንደዚሁ አቮካዶ በደንብ ከበሰለላችሁ ረገጥ ረገጥ እያረጋችሁ፣ በነገራችን ላይ ሰሞኑን የጀመርኩትን ጉንጭን የሚያወፍር ሌላ ግብአት፣ ምርጥ አንደኛ የሆነ ግብአት ይዤላችሁ መጥቻለሁ። ከዚህ በፊትም የለቀኩላችሁ ቪዲዮዎች አሉ፣ በጣም ምርጥ ናቸው፣ ተጠቀሟቸው እና ኔክስት ላይ ለቅላችኋለሁ። የተጠቀምኩት ለውጥ ያገኘሁበት ነገር ነው። ይሄም ቆዳችንን ለመወጠር የሚያግዝን ነው። እርጅናን ለመከላከል አንደኛ የሆነ ግብአት ነው ማለት ነው። የበሰለ አቮካዶ ብትጠቀሙ መልካም ነው። ወደ አጠቃቀሙ እንሄዳለን። የትም እንዳትሄዱ። እሺ ቤተሰቦቼ፣ ብቅ ብያለሁ። እስቲ
ሳሙና በደንብ አርጌ ነው የመጣሁት ማለት ነው። ትንሽ ቆዳ እየደረቀ አስቸግሮኛል እና ቆዳ ድርቀት በደንብ ሞይስቸራይዝ እንዲያረግልን እንዲያለሰልስልን ቆዳችን ደግሞ እዚህ አካባቢ ለመወጠር ከፊታችን ጥቋቁር ነገሮች የቡግር ጠባሳዎች ድራሽ አባቱ የሚያጥፋልን እዚህ ጋር ልክ እንደኔ የአይን ስር ጥቋቁር ነገር ካለባችሁ በደንብ እንቅልፋችሁን ማስተካከል አለባችሁ። ውሃ በደንብ መጠጣት አለብን። ጭንቀትን ማስወገድ አለብን። ከዛ በተጨማሪ መጠቀም ያለብን አንደኛ ማስክ ነው። ብስሚላ እኔ እጄ ነው የሚመቸኝ እንደመጠቀም። ቅስቅስ ፍሪጅም ውስጥ ስለነበረ አቮካዶ በጣም ነው የሚያቀዘቅዘው። በተለይ ደግሞ አፕል ሳይድ ቬንገሩም ልክ እንደዛው። አፕል ሳይድ ቬንገር ቆዳችን ላይ ያሉ ጥቃቅን ሽፋሽፍት የሆኑ ነገሮችን ያነሳልናል ማለት ነው። ደስ ያርጋችሁ ማሳጅ ቆዳችሁ። አሁን የቆዳ ጉስቁል ብሎ ስለነበረ በጣም ከእንቅልፍ ማለት ነው እፎይታ ነው የምታገኙት። በቃ ደስ ይላችኋል። እዚህ ጉንጫ አካባቢ ደግሞ የሚያሳብጥ እንደዚህ ምርጥ የሆነ ማስክ ሰሞኑን ቦምብ የሆነ ማስክ ነው የምሰራላችሁ። በነገራችን ላይ ብዙዎቻችሁ ትጠይቁኛላችሁ። ከዛ በፊት ከአመት በፊት የሰራሁት ቪዲዮ ነበረ ጉንጭን የሚያወፍር ጉንጭ ማወፈር አይቻልም ለምትሉ ሰዎች እኔ ማሳያ ነኝ እና በተፈጥሮ የማይወፍር ጉንጭ አለ። አሁን ፊቱ ረጅም እንደኔ የሆነ ሰው ማለት ነው። ነገር ግን የከሳ ጉንጭ ካለን ማወፈር ይቻላል እና በደንብ አድርጋችሁ አይቻልም ብላችሁ መጀመሪያ ከመናገራችሁ በፊት ተጠቀሙትና እዩትና ትነግሩኛላችሁ። እና የምሰራውን ቪዲዮ በአግባቡ የምትጠቀሙት ከሆነ እህቶቼ ለውጥ ታገኛላችሁ። በደንብ ነው ለውጥ የምታገኙት። እና አሁን ይህንን የአቮካዶ ማስኬ በቃ ገና ስትጠቀሙት ፊታችሁ እርፍ እርፍ ነው የሚለው። በቃ የሚቆጠቁጣችሁ ከሆነ ይሄ የምግብ ሽታ ነጠብጣብ ካላችሁ በጣም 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 ለውጥ። ማሳጅ ታረጉና እስከ አንገታችሁ ብትጠቀሙ እጃችሁ ብትጠቀሙ ምንም ችግር የለው። ዋው በጣም ደስ ብሎኝ ነው እየተጠቀምኩ ያለሁት። ብሩሽ ከመጠቀም እኔ እጄ ነው የሚመቸኝ። እጃችሁ ንጹህ ከሆነ ምንም ችግር የለውም። በእርግጥ እጆቻችን የተለያዩ ባክቴሪያዎች መራቢያ ናቸው። የማንታጠብ ከሆነ ፊታችን ሴንሲቲቭ ስለሆነ ተጋላጭ ነው ለየትኛውም ነገር ማለት ነው። እና እጃችን በአግባቡ በሳሙና መታጠብ አለብን፣ ፊታችን መታጠብ አለብን። አሁን ግን እኔ ሞቅ ባለ ውሃ ነው ማወርደው። ምንም 25 ደቂቃ እስኪደርቅልኝ በደንብ ሞይስቸራይዝ እስኪያደርግልኝ እጠብቅና እዚህ አካባቢ ልክ በቃ ኮላጅን ሰው ኮላጅን በታብሌት ይወስዳል አይደለ? ለፊቱ ለቆዳው ምናምን ለጤንነቱ፣ ይሄ ደግሞ ለፊታችን ኮላጅን ማለት ነው። ገባችሁ አይደለ? በጣም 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 ነው የሚያገለግለው። እና አንቲኦክሲደንት ነው፣ አንቲፍላማቶሪ ነው። ባክቴሪያ ከፊታችን ሙልጭ አድርጎ ያጠፋልናል። ስለዚህ ጤናማ ቆዳ፣ ጤናማ የፊት ቆዳ፣ ጤናማ የሆነ እንዳይሸበሸብ እንደምለው ዛሬ ማድያት መውጣቱ አይደለም። ከወጣ በኋላ ከምንሯሯጥ ለማድያት ተጋላጭ የሆኑ ነገሮችን መጀመሪያ ላይ አቮይድ ማድረግ አለብን፣ ማስወገድ አለብን። ከዛ ደግሞ ቆዳችን ዛሬ የተጠቀምነው ዛሬ የተጎሳቆለው የዛሬ 10 ዓመት ማድያት ሊወጣብን ይችላል። ዛሬ ደግሞ ምቾት ካለው እስከ ስንት ጊዜ የመከላከል አቅም አለው ማለት ነው። የቆዳችን የመሸብሸብ ጊዜውን እናስረዝመዋለን። እኛ አጠቃቀማችን ነው ወሳኝ ልላችሁ ነው የምወደው። ለምሳሌ ቆንጆ ቆዳችንን የምንጠብቅ ከሆነ የምንንከባከብ ከሆነ ቶሎ የማርጀት እድላችን፣ ፊታችን የመሸብሸብ እድሉ የሰፋ አይሆንም ማለት ነው። ጊዜው ይረዝማል ማለት ነው። ነገር ግን ቆዳችን እንደፈለግ ነው። አሁን ዝም ብለን በውሃ ታጥበን ቆዳችን ምግብ እንደሚፈልግ የማንረዳ ከሆነ ቶሎ
ቆዳችን ከድሚያችን በፊት እናረጃለን፣ ከድሚያችን በፊት ይከሳል፣ ከድሚያችን በፊት ደግሞ ይጎሳቆላል። ከዛ ወይኔ ምናምን እናንተ አሁን ለምሳሌ አንድ የሰላሳ ዓመት የሀያ ዓመት ወጣት ትሆንና የሀያ ዓመት ወጣት ትሆንና የአርባ ዓመት ፊት ምናምን ይኖራታል። ለምን ማለት እኛ በተለይ የሀበሻ ሴቶች ለራሳችን የምንሰጠው ቦታ ብዙ ምንድን ነው? በተለይ ደግሞ ትዳርን ከያዝን በኋላ ወይም ደግሞ ትዳር ውስጥ ስንኖር ልጆች ስንወልድ ራሳችንን ትተን ሙሉ ነገራችንን ለልጆቻችን ነው የምንሰጠው። ይሄ መሆን ያለበት አይመስለኝም በቻልነው አቅም። በእርግጥ ስራው ምኑ፣ እኔ አሁን በጣም ቢዚ ነኝ፣ በጣም ማለት ከምላችሁ ላይ እንደምታውቁት ብዙ ጓደኞችን ሁለት ልጆችን ይዤ ነው ስራ እየሰራው፣ ያውም ስደት አለም ላይ ልጆች ማሳደግ በራሱ ከባድ ነው። ፕላስ ደግሞ የውጭ ስራ ተጨምሮበት ከባድ ነው አይደለ? ግን ደግሞ ጊዜን አጣጥሜ ለራሴ ጊዜ እሰጣለሁ። ደግሞ ለእናንተ ሼር ላረጋችሁ የፈለኩት ለምንድን ነው? ትጠቀሙበታላችሁ፣ አይምሯችሁ እንዳሳመናችሁት ነው። እና አመቻችተን ለራሳችን ጊዜ ብንሰጥ እላለው። አሁን ለሀያ ደቂቃ ኦልሞስት ከሀያ እስከ ሀያ አምስት ደቂቃ ቆይና ፊቴ ሲደርቅልኝ በደንብ ሞይስቸራይዝ ሲሆን በውሃ ብቻ ለብ ባለ ውሃ ለብ በማያቃጥ ለብ ባለ ውሃ ብቻ አወርደዋለሁ። ለውጡን አሳያችኋለሁ። ከሀያ አምስት ደቂቃ በኋላ እንገናኝ። ላይክ አድርጉ ፕሊስ፣ ላይክ አድርጋችሁ እኔ ማሚ ነኝ፣ ልጆች አሳዳጊ ማሚ ነኝ። ስለዚህ ላይክ አድርጉ፣ ከተመቻችሁ ላይክ አድርጉ፣ ካልተመቻችሁ ደግሞ እለፉት። እና ለጠይቃችን ጥያቄ በሙሉ ባለፈው በስንት ጊዜ እንጠቀመው ጉንጭን የሚያወፍረው ማስክ በደንብ ነው ቪዲዮ ላይ የገለጽኩት፣ ግን ደግሞ እንደገና ቪዲዮ ሰራላችኋለሁ። ሌላ ቁጥር ሁለት ጉንጭ ማወፈሪያ ድንቡሽቡሽ ያለ ፊት እንዲኖራችሁ የሚያደርግ ማስክ ይዤላችሁ እመጣለሁ። ኦልሬዲ ሰርችኋለሁኝ እና ላይክ አድርጉ፣ እስቲ ላይክ አድርጉ ለዚህ ቪዲዮ በደንብ ላይክ ካደረጋችሁ ይዤ እመጣለሁ። ብዙ ልጆች ደግሞ በጣም እናመሰግናለን። ሁላችን የኛ ብዙ ሴቶች በቃ ብዙ ከመቶ ኦልሞስት 80% የኔም ችግር ነው የጉንጭ መክሳት፣ ከድሜ በፊት ፊት መሸብሸብ፣ መጎሳቆል የኔም ችግር ነው ያላችሁኝ ልጆች አላችሁ። የሁላችንም ችግር ነው የሁላችንም። እና ቆዳችን እንንከባከብ፣ ባለን ነገር ኦርጋኒክ በሆነ ነገር ቤት በምንበላው ምግብ ቀንሰን ለፀጉራችንና ለፊታችን ለራሳችንም ጊዜ እንስጥላለሁ። እንንከባከብ እና ጥያቄያችሁ እመልሳለሁ። አንድ በአንድ ነው የምመልስላችሁ። በኮመንት ከምመልስ በቪዲዮ መልስላችኋለሁ። ኮመንት እያንዳንዱ ጊዜም አግኝቼ አልጽፍላችሁም ማለት ነው። እና በደንብ አንደርስታንድ እንድታደርጉኝ በቪዲዮ እመልስላችኋለሁ ውዶችዬ። አመሰግናለሁ። ከሀያ ደቂቃ በኋላ እሺ ቤተሰቦች፣ ታጥቤ መጥቻለሁ። በዚህ መልኩ እንዴት ነው? ለውጥ የለውም ወይ? በውሃ ብቻ ነው ያወረድኩት ማለት ነው፣ ለብ ባለ ውሃ። ዋው በጣም ደስ ብሎኛል፣ በጣም ማለት ነው። እና ቆዳችሁ ራሱ ስትነኩት ልስላሴው ልነግራችሁ አልችልም፣ እንዴት ጽድት እንዳደረገው። እና ተጠቀሙት፣ በጣም ቆንጆ የሆነ ማስክ ነው። ፊትን እርጥበት እንዲኖረው ወይም ደግሞ እንዲለሰልስ ሞይስቸራይዝ እንዲያረግ ቆዳችን ደግሞ ግሎ እንዲያረግ እንዲያንጸባርቅ የሚረዳው ቆዳችን ጤናማ እንዲሆን የሚረዳው ነው ማለት ነው። በሌላ ቪዲዮ በሌላ ፕሮግራም እስክንገናኝ አስተያየታችሁ አይለየኝ፣ ድጋፋችሁ አይለየኝ። ስታበረቱኝ እበረታለሁ። ካለ እናንተ ምንም መስራት አልችልም፣ ምክንያቱም ያበረታኛል ማለት ነው። እና እንደ ሁልጊዜው አይዞሽ ጠንክሪ በርቺ ስለምትሉኝ ከልብ አመሰግናለሁ። በሌላ ቪዲዮ በሌላ ፕሮግራም እስክንገናኝ ሰላም ሁኑልኝ። ዋው ሶሪ፣ ይሄንን የጸጉር መሸፈኛ ኬት ነው የገዛሽው ላላችሁኝ፣ ሼን ላይ እንደውም ከዚህ በላይ ቆንጆ ቆንጆዎች አሉ። እኔም ኦርደር አድርጌያለሁ።
ሼን ገበያ ማርኬት የምትጠቀሙ ከሆነ ማለት ነው፣ ኦንላይን ማርኬት እዛ ታገኛላችሁ ማለት ነው። ሌላው ደግሞ እኔ አቅራቢያ ያለ ሱቅ ነው ያገኘሁት፣ ዝም ብሎ ማርኬት ማለት ነው። እና በጣም ቀላል ኮተን ልብስ ከምትለብሱ በጣም ቅባት የመምጠጥ የጸጉር ወዝ የመምጠጥ ባህሪ ያለው ሌሎች ነገሮች ሌሎች ኮተን የሆኑ ነገሮች ስትጠቀሙ፣ ይሄ ግን ዝም ብሎ እንደ ናይሎን ነገር ነው ይመስለኛል። እና አይመጥም፣ ቆንጆ ነው ለጸጉር ማለት ነው። ከቨር እንደዚህ ትጠቀሙና ትተኛላችሁ፣ አይወልቅም ላስቲክ ስላለው ነው። ብዙዎቻችሁ ታውቃላችሁ። አመሰግናለሁ። በሌላ ፕሮግራም እንገናኝ። ባይ ባይ።